ቅዱስ ዕብራውያን ምዕራፍ 9 ቁጥር 15። ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ቃሊያዎት ያሰማልን፣ ይበቃናል። ከደረስንበት እንቀጥላለን። በጣም የሚገርም ነገር ነው። ቁጥር 15 እንግዲህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ ምን ሆነዋል ማለት ነው? የአዲስ ኪዳን መካከለኛ ሆኗል። ጌታችን ኢየሱስ ክርስቶስ መስዋዕት መሆኑ ወይም የእርሱ መስዋዕት የእግዚአብሔርን ቅድስናና የኃጢአተኛን ውድቀት የሚመጥን ስለሆነ ማለት ክርስቶስ ወደ ተስፋይቱ የዘላለም ርስት እንዲገቡ የሰው ልጆች ለተጠሩት ሁሉ የአዲስ ኪዳን በረከቶች ማግኛና የአዲስ ኪዳን መካከለኛ እንዲሆን ሆኗል። እግዚአብሔር ይመስገን። በእውነት ይሄ አስተማማኝ ነው። ነገስታት ቢሆኑ ሰዎች ቢሆኑ ባደሉ ነበር። አስተማማኝ ነው። ሰዎች ቅዱሳን እንኳን ቢሆኑ ይደክሙ ነበር። የክርስቶስ ግን አስተማማኝ ነው። መላእክት ቢሆኑ እንግዲህ እኔ አምላክ ነኝ ብለው የተነሱ ነበሩ። ክርስቶስ ግን አስተማማኝ ነው። ፈጽሞ ሰራውና አከናወነውና ምንም አይነትም መደራደር እንዳይኖር አድርጎ ሁሉን ሰራው። እርሱ በመካከለኛነቱ ጸና ማለት ነው። ስለዚህ በክርስቶስ ሞት አማኞች ምን ሆኑ ማለት ነው? ከድሮ ኃጢአታቸው ነፃ ሆኗል። ክርስቶስ ሞቶልናል። እኛ ደግሞ በክርስቶስ የምናምን ነን። ስለዚህ አማኞች ዘላለማዊ ርስት እንድንወርስ የአዲስ ኪዳን መካከለኛ ሆኗል። እሱ ያም ዘላለማዊ ርስት የተሰጠን ዘላለማዊ ርስት የኃጢአት ይቅርታ፣ ደህንነት፣ የዘላለም ሕይወትን የሚያመጣ ነው። ይሄንን ነው የሚለው በዛ ባለፈው ዕብራውያን 7 ላይ ትዝ ይላችኋል አይደል? ዕብራውያን 7 ላይ ቁጥር 27ን እስኪ ትዛ ጋር ምንድን ነው ያለው? ሊቀ ካህናት ያለ ምንድን ነው? ከቁጥር 26 ጀምሬ ላንብበው። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል አለና እርሱም እንደነዚያ ሊቀ ካህናት ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ሁሉ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ስለዚህ አስተማማኝ ነው ማለት ነው። ዕለት ዕለት የሚያቀርብ አይደለም። አንድ ጊዜ ባቀረበው ዘላለም ሕይወትን ሰጥቷል። እዛ ወደ ምዕራፍ 8ም ስትመጡ ይህንኑ ሀሳብ ይገልጥልናል። ቁጥር 6 ላይ አሁን ግን በሚሻል ተስፋ ቃል በተመሰረተ ይላል። እግዚአብሔር ይመስገን። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። በጣም አስተማማኝ ነው ወገኖች። አሮጌው ኪዳን ሰዎችን ከኃጢአት ነፃ ማድረግ ስላልቻለ ነው ይሆን። ስለዚህ በክርስቶስ ሞት ነፃ ሆኗል ሰዎች። አሁን በክርስቶስ ሞት ነፃ መሆናቸውን ሰዎች ካመኑ በኃጢአት ፍርሃቱ ምንድን ነው?
ምክንያቱም አሁን ካመኑ በኋላ መንግስተ ሰማያት እገባ ይሆንን ብለው መጠራጠር በራሱ ክርስቶስ ዋስትና እንደማይሰጥ መሆን ነው። አሁን ምንድን ነው ልናስተውል የሚገባው? ዋስትና ነው። ብትኖርበት ብትመጣ ከእርሱ ጋር ብትሆን ዋስትና ነው። ስለዚህ ከእርሱ ጋር እየኖርን በምንሳሳታቸው ጥቃቅን ስህተቶች ትልቅ አድርገን የተሰራውን መስዋዕት ከዘነጋ ነው ምስኪኖች ነን። በጣም ጠላቴ ደስ አይበልህ በወርቅ እነሳለሁ እንዳለው መዝሙረኛው ዳዊት። ተስፋ አድርጎ ሰው መኖር አለበት። አስተማማኝ አለኝ፣ ተስፋ የተሰጠኝ አስተማማኝ ነገር አለኝ፣ የቀና ብዬ እንድሄድ ሆኛለሁ። ይሄ አስተማማኝ ነገር ነው ለእኔ የተሰጠኝ እና ለምንድን ነው ህይወቴ ውስጥ እየገባ የሚረብሸኝ? የኃጢአትን ከሰራ አንተ ከእግዚአብሔር ጋር አትኖርም በቃ እያለ ለምን ይረብሸኛል? እንዴ ኃጢአትን ማላደርግ እችላለሁ፣ ግን ቢወድቅ ጠላቴ ደስ አይበልህ የሚያነሳኝ ስላለ የሚያነሳ እግዚአብሔር አሁን በአስተማማኝ ሁኔታ አለ ነው እያለ ያለ ነው። የእግዚአብሔር መጽሐፍ እኮ ነው የሚለው በአስተማማኝ ሁኔታ ልትገቡ የእግዚአብሔር መንግስት ልትወርሱ በአስተማማኝ ሁኔታ አለላችሁ መካከለኛው። ስለዚህ አትብዘዙ ነው እግዚአብሔር እንዴት አድርጎ እንደወደደን እንዴት አድርጎ ፍቅር እንደሆነ ይገልጥልናል። ሰው በዛ ፍቅር መኖር አለበት። ቢዘናጋ ቢዘናጋ ቢረሳ ቢረሳ ሙሽሪት የሙሽራውን መምጣት ትረሳለች እንዴ? እንደ ቢረሳ ቢረሳ እንደ እንግዶች እገሌን መጥራቱ ብትረሳ እንደ አይኗን መኳል የሆነ ቦታ ላይ መኳሏን ብትረሳ እንደ ፀጉሯን እንደምትፈልጉ አይነት ሁኔታ የሆነ ቦታ ላይ እንዲህ አድርጉልኝ እላቸዋለሁ ብላ ሳትነግራቸው ቀርታ እንደ የሆነ ነገር ቢሆንባት ብትረሳ የድግሱ የሆነ ኦርደር ቢረሳ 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 ሙሽራው መምጣቱን የሰርጉ ቀን እንዴት ትረሳለች? ስለዚህ ቤተክርስቲያን አትረሳም፣ በቃ ስራዋ ነው እኮ። ክርስቶስ መካከለኛ ሆኖ እንዴት ይረሳል? ሰው ራሱን ጥሎ ይኖራል እንዴ? አይኖርም። ሮሜ ምዕራፍ 8 1ና 2 ላይ ምን ይላል መሰላችሁ? እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ምን አለ? እንግዲህ በክርስቶስ ኢየሱስ ላሉት መቼ ኩነኔ የለባቸው? አሁን ኩነኔ የለባቸው። ለምንድን ነው የሌለባቸው? በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛል። እስኪ እባካችሁ አርነት አውጥቶኛል፣ በቃ አርነት ወጥቻለሁ በሉ እስኪ እንደው ለራሳችሁ ንገሩት። እንዴ አርነት ወጥቻለሁ። ምክንያቱም እኔ ፖዚሽኔ የነበርኩበት በስጋ ሀሳብ የተያዝኩበት በሞት ህይወት የተያዝኩበት ክልል ውስጥ ነበርኩኝ። አሁን በክርስቶስ ኢየሱስ በማመኔ በደሙ መንጻት ክልሌ ተቀይሯል። ኩነኔ አሁን ከሌለብኝ የኃጢአትና የሞት ህግ አይደለም እየገዛኝ ያለው፣ እኔ የህይወት መንፈስ ህግ ነው የሚገዛኝ ልበል እንጂ። እስኪ ቆይ ቆይ በቀላል ነገር ላስቀምጥላችሁ። እዚህ ምዕራፍ 8 ላይ ምንድን ነው ያለው? በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛል። አሁን ህግን የተፈጥሮ ህግን ሊቀይር የሚችለው የተፈጥሮ ህግ ነው ወይም ደግሞ ያንን ህግ የሚሽር ነገር መፈጠር አለበት። እሺ፣ የምትወረውሩት እቃ ሁሉ ወደ ሰማይ ወደ መሬት መልሶ ይወርዳል። ለምን? የመሬት ስበት ስላለ። ስለዚህ ያ የመሬት ስበት ህግ ሁሉን እየሳበ ስላስቸገረ ያንን ህግ
የሚሽር ወይም ሊያሽር የሚችል ነገር መከሰት አለበት። አሁን ሕጉ እንደ ሕግነት ተቀምጧል። ነገር ግን የመሬት ስበት ላይስበው የሚችለውን ነገር እንደ ሂሊየም፣ ናይትሮጅን ምናምን ሞልታችሁ ይሄ የዚህ ሀገር ፊኛ እንደሚነፋው ሞልታችሁ መስለቁት ይሄዳል። ህጉን የሻረው ያው ህግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመሬት ስበት ህግ እያለ አድርጓል። ህጉን የሻረው ያ የወልድ መንፈስ ህግ ነው። ስለዚህ ምንድን ነው ለህጉ ህጉ ያስፈልጓል ማለት ነው። ስለዚህ ምን አለ? የኃጢአትና የሞት ህግ የሚባል ነገር አለ። የኃጢአትና የሞት ህግ ሊሽረው የሚችለው የህይወት መንፈስ ህግ ብቻ ነው። ስለዚህ የህይወት መንፈስ ህግ ከሆነ እስኪ አንድ ጊዜ ወደ ላይ ወጥቼ ላንብብላችሁ፣ ከይቅርታ ጋር ምዕራፍ ሰባት ጋር እንምጣ እስኪ። ምዕራፍ ሰባት ላይ ከቁጥር 17 ጀምሬ ላንብብላችሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው አለ። በእኔ ማለት በስጋ የበጎ ነገር እንዳይኖር አውቃለሁ። ፈቃድ አለኝ፣ መልካሙን ግን ማድረግ የለኝም። የማልወደውን ክፉ ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር አላደርግም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖረው ኃጢአት ነው። ስለዚህ ያ ኃጢአት ህግ ሆኖ ተቀምጧል ማለት ነው። ህጉ ኃጢአትን እንድሰራ ያደረገው አሳቦ አታሎ ገብቶብኛል አለ። ህጉ ንጹህ ነው፣ ቅዱስ ነው፣ ግን ኃጢአት እንዲመጣ ግን ምክንያት ሆኗል። ለምን አትመኝ ባላለኝ እኔ ምኞት ምንድን ነው ምኞት የሚሉት እያልኩ አላሰላስልም። ግን ምኞት ምንድን ነው የሚለውን ነገር እንዳሰላስልና ስለ ምኞት እንዳው በዛም እንድተላለፍ ሆኛለሁ። ባይነግረኝ እኮ አላቆም ከነጭራሹ። ምን ሆናችኋል? አንዳንድ ጊዜ እኮ ዝም ብሎ የተዘጋም ቤት ዝም ብላችሁ ችላ ብላችሁ ታልፉታላችሁ። ግን የሆነ ነገር የሚጻፍበት እዚህ ቤት የሆነ ነገር አለ፣ አትግቡ ምናምን ቢባል ሰው ለምንድን ነው አትግቡ የተባለው ብሎ ማሰላሰል ይጀምራል። ምንድን ቢኖር ነው እዚህ ውስጥ? አንዳንድ ጊዜ ደግሞ ትንሽ አእምሮ እንትን ያለ ሰው ቆይ ይህንማ ቼክ ማድረግ አለብኝ ብሎ ሊገባ ይችላል። ያለውን ለማየት ሆነ አትብሉ ሲባሉ እንደሱ አምላክ እንዳትሆኑ ብሎ እኮ ነው አትብሉ ያላችሁ። እና የሚገርም ነው የኃጢአትና የሞትን ህግ ያጠፋው የህይወት መንፈስ ህግ ከሆነ እኔና እናንተ ያለነው በህይወት መንፈስ ህግ ስር ነን ነው እኮ እያልን ያለነው። ስለዚህ ለምንድን ነው ህይወት የምንሰጠው ኃጢአትን? የኃጢአትና የሞት ህግ በህይወት መንፈስ ህግ ከተሸነፈ ለምንድን ነው ህይወት የምንሰጠው? እኛ ኃይል እንዳለው ነገር የምንሰጠው ለምንድን ነው? ኃይል ያለው በመቀራኔው ላይ የተሰቀለው እያለ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ዝም ብሎ የማርክሲስት ሌኒኒስት ፊሎሶፊ እና መፈክር ነው እንዴ? አይደለም ወገኖች፣ ይሄ የእምነት መፈክር ነው፣ የእምነት መፈክር ነው። ስለዚህ በህይወት መንፈስ ህግ ከሆነ ያለሁት እኔ ነኝ ማለት ነው፣ ኃጢአትን ህያው ማደርገው ያለሁት እንጂ መካከለኛውማ ህያው እንዳላደርገው ስቲል ባጠገቢ አለ ሊሰራ። እኔ እንጃ፣ እኔ መድኃኒን አላውቅም ካልኩኝ እያስተናገድኩ ያለሁት ነገር አለ ማለት ነው። ምን? የራሴን አቅም እያስተናገድኩ ነው ማለት ኦ፣ አሁን ኃጢአት ሰርቻለሁ፣ ምን አይነት ማድረባ ሰው ነኝ እላለሁ። የሆነ ጥሩ ነገር ስሰራ ደግሞ በቃ ደስ ይለኛል። አያችሁ፣ ነገሬ ያለው እኔ ጋ ነው ማለት ነው። ስለዚህ ከእኔነት እንውጣና እርሱ ላይ እንደገብ። እርሱ እኔ ነኝ ያለው ህልውናው ትክክል ስለሆነ ነው። ህያው የሆነው እኔ የህይወት እንጀራ ነኝ፣ እኔ የህይወት ውሃ ነኝ ያለው እሱ ትክክል ነው። እኛ የምንለው ነገር ራሳችን የማናምነው ከሆነ ለምንድን ነው እርሱ ላይ የማንጥለው?
ይህ ህይወትን በእኛ አእምሮ ውስጥ በልባችን ውስጥ ህይወትን የሚሰራው ከራሳችን ኑሮ መውጣት ስንጀምርና በሱ ስራ ላይ ስንደገፍ። ሰዎች ከነጭራሹ አልተደገፉም፣ ከመጀመሪያ ያልተደገፉበት ነገር እንዴት አርነት ሊያወጣቸው ይችላል? በአፋቸው ይነግሩታል፣ በህይወታቸው ከልባቸው ግን አውጥተውታል። ሰዎች ሌላ ቢያወሩ ደስ ይላቸዋል ስለ ክርስቶስ ከሚያወሩ። አሳሳቢ ነው፣ አሳሳቢ ነው። ኑዛዜ እንዲጸና ጸንቶ ዋጋ እንዲኖረው ቁጥር 16 ላይ ሄጃለሁ። ከኔ ጋር ከሆናችሁ ቁጥር 16 እና 17 ላይ ሄጃለሁ። ኑዛዜ ያለ እንደሆነ የተናዛዡ ሞትን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በህይወት ሲኖር ግን ከቶ አይጠቅምም። በጣም የሚገርማችሁ ነገር ግን ይሄ ወራሽ፣ ስለ ወራሽ አንብባችኋል ወንጌላችን ላይ። ወራሹ ይሄ ነው፣ ስለ በወይን አትክልቱ ስለላከው ወራሹ ይሄ ነው፣ ኑ እንግደለው። ወራሹ ይሄ ልጁ ነው፣ እንግደለው። ያ ወራሽ ሲሞት የሚጸና ብቻ ሳይሆን ሳለም በህይወት የሚሰራ ነው። ክብር ለእግዚአብሔር ይሁን። ወራሹ በህይወት እያለ አየህ፣ አንተ ለልጅ ያወረስከው ነገር አንተ እያለ አይወርስ ካላወረስከው በስተቀር ማለት ነው። ነገር ግን እኔ ተናዝዣለሁ፣ ያለኝን ንብረት ለአንተ ሰጥቻለሁ ብለህ ልጅህን ከተናዘዝክለት ስሞት አንተ ውረስ ካልከው ስትሞት ነው ያ ኑዛዜ የሚጸናው። በህይወት እያለ ግን በአንተ ስር ነው ያለው። የኔና የእናንተ ጌታ ግን በህይወት እያለ የሚሰራ ነው። ክብር ለእግዚአብሔር ይሁን። በህይወት እያለ የምንወርሰው ነው፣ የምንወርሰው ነው። አሁን እኮ የምንኖረው ራሱ እኮ የወረስነውን ነው ወገኖች። እስኪ እንደወረሳችሁ ኑሩ። እንዴ እንደወረሳችሁ ሆነን እንደወረስን ሆነን ለምን አንኖርም? አየ እንደወረስን ሆነን ስንኖር የሚመጥን ኑሮ መኖር እንጀምራለን። ምክንያቱም የእግዚአብሔር መንግስት ዘራፎች፣ ቀማኞች፣ ሽፍቶች አይገቡባትም ተብሏል። ስለዚህ እኔ ደግሞ በደሙ የነጻው በሱም የማመን ስለሆንኩኝ አይመጥነኝም ነው ምለው። ለዛ ህይወት እናኑሩ። አሁን እኮ ፕራክቲስ እያደረኩት ነው። የእግዚአብሔር መንግስት በመካከላችሁ እኮ ናት። ያንን ህይወት ነው የምንኖረው። ስለዚህ ዋጋ እንዲኖረው ተናሻሹ እንግዲህ መሞት አለበት፣ ግድ ነው። ይሄ ምድራዊ ህጋችን ነው። ከምድራዊ ህጋችን አንጻር ተነስቶ ነው ጸሐፊውም የጻፈልን። በዚህ በተመሳሳይ መንገድ እንግዲህ አዲሱ ኑዛዜ ወይም ኪዳን፣ የአዲስ ኪዳን ዋጋ የሚኖረው ሲሞት ብቻ ነው። ምን ሲሞት? ክርስቶስ ሲሞት። ይኸው ክርስቶስ ሲሞት ኑዛዜው ጸና። ክብር ለእግዚአብሔር ይሁን። አወርሳችኋለሁ ያለንን ሲሞት ሞተዋል እኮ ክርስቶስ። ምን ሆናችኋል? ስለዚህ ምን አረግን ማለት ነው? ወረስን። ትወርሳላችሁ እኔ ስሞት ብሎ የተናዘዘውን ሞተ እኮ እንዴ! ምን ሆናችኋል? ስለዚህ መውረስ የለብንም? አለብን፣ አለብን። በህይወት ለመነሳቱ ከዛ በኋላ ያለው የጥቅ በረከት ነው ለእኔና ለእናንተ። አሁን ሞቶ ክርስቶስ ሲነሳ ህያ ሆኖ ወርሰናል። ከኛ ጋር ሊኖር ፈቃደኛ ሆነ። እግዚአብሔር ይመስገን። ስለዚህ እርሱ ሞቶ እኛ ያንን ወረስን ማለት ነው። አሮጌው ኑዛዜ የተለየ ነው። አሮጌው ኑዛዜ ወይም የብሉይ ኪዳን ዋጋ ሊኖረው የቻለው በሞት ማለትም በእንስሳ ሞት የጸና ስለሆነ፣ ስለዚህ እንስሳው ሲሞት ያ ሰውዬ ነፃ ይባላል ማለት ነው። ጸና ማለት ነው። የኔና የእናንተ ጌታ ግን እንስሳው ለጊዜው ስላለው ኃጢአቱ አይነት ሞት አይደለም የሞተው፣ ለዘላለም ነው። ቀለንና ለእናንተ የዘላለም ህይወትን ሊሰጠን። ስለዚህ ኑዛዜው ለዘላለም ጸና አልጸናም? ጸና። ክብር ለእግዚአብሔር። አሁን እኮ እንደፈለግክ ብታደርገው ኑዛዜው እኮ አለ፣ ግን ለምን አቢዩስ ታደርገዋለህ አንተ?
በስራ ወደ ራስ ነገር መተ ወደ ራስ ህይወት መተ ወደ ራስ ኑሮ መተ እንዴት አቢውስ ታደርገዋለህ? ያ የዘላለምን ነገር ልክ ብሉይ ኪዳን ላይ እንዳለ አይነት ኑዛዜት ለምን እንኖራለን ወገኖች? ስለዚህ የዕብራውያን ጸሐፊ ምዕመኑን የርስትን ተስፋ ሊቀበሉ የሚችሉት በሞት ምክንያት እንደሆነ አሳይቷል። ስለዚህ ምንድን ነው የሞትን አስፈላጊነት ማብራራት በአጭሩ ምን እንደሚመስል አስቀምጦታል። እንግዲህ በሰዎች መካከል እንኳን ኑዛዜ ተፈጻሚ የሚሆነው ውርሱን የተናዘዘው ተናዛዥ ሲሞት ብቻ እንደሆነ ይህ ሁላችን የምናውቅ ነው። ስለዚህ ያንን ነው የጠቀሰው። ደግሞ ይህን ከተናዘዘብን የሞተልን ጌታ እንድንወርስ ነው። እግዚአብሔር ይመስገን እንድንወርስ ነው። ከዚህ ጋር አያይዞት ይሄዳል። ቁጥር አስራ ስምንት 19-20 ጋር ብናየው ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም አለ። ስለዚህም ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው ይለናል። እስከ ቁጥር 20 ነው ያነበብኩላችሁ። ይህ ሀሳብ እስከ ቁጥር 22 ድረስ ይሄዳል። ረጨው ብሎ እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደሙን ረጨ፣ እንደ ሕጉም ከጥቂቶች በቀር ነገር ሁሉ ምን አለ በደም ይነጻል፣ ደምም ሳይፈስ ስርየት የለም። የሚነጻው በዚህ መልኩ ነው። ስለዚህ ፊተኛው ኪዳን አሁን ሁለቱን ኪዳን ተመልከቱ። ፊተኛውም ኪዳን በደም ነው፣ ሁለተኛውም ኪዳን በደም ነው። የመጀመሪያውም ኪዳን በመደም ነው፣ ቀጣዩም ኪዳን በደም ነው። ብሉይ ኪዳን በደም ነው፣ አዲስ ኪዳንም በደም ነው። ስለዚህ ያለ ደም አልተመረቀም። ትእዛዛቱን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ነው የሚለው። ከውሃ ከቀይ የበግ ጠጉር ከሂሶጵም ጋር ይዞ አለ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው፣ እንዲሁም በድንኳኒቱና በማገልገያ ዕቃ ሁሉ ደሙን ረጨ፣ እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም አለ። የአዲስ ኪዳንና የአዲሲቷ መቅደስ በረከት ሊገኝ የሚችለው በዚህ ነው። በምን? በሞት ምክንያት። ስለዚህ በዚህ ሞት ሁለቱም ላይ በደም ነው ብያቸዋለሁ። ብሉይ ኪዳን ላይ የሚሞት እንስሳ አለ፣ አዲስ ኪዳን ላይ የሞተው ጌታ አለ። ስለዚህ የመጀመሪያው ወይም በብሉይ ኪዳን ምድራዊ ድንኳን ያ ምሳሌ ሆኖ መቅረቡን አሳይቷል ማለት ነው። ያንን እንግዲህ እያሳየ ይቀጥለ። የመጀመሪያው ኪዳን ስራ ላይ የዋለው ምንድን ነው አለ? በደም ነበረ። ለሰው ያለ ደም ምንም በረከት እንደሌለውና ወደ እግዚአብሔርም ያለ ምንም ደም መቅረብ የማይቻል መሆኑ ምስክር ነው ይሄ። ስለዚህ ብቻ በድንኳኗ ከሁሉም አይነት ንዋያተ ቅድሳት ጋር ደም ተረጨች። እቺ የብሉይ ኪዳኗ ድንኳን ድንኳኗ ራሱ የሚገለገሉበት እኮ ነው ብላቸው። ይሄ የሚያሳየው ምንድን ነው? ለእግዚአብሔር ቅድስና የሚሆነውን ነገር ነው እያሳያል። ስለዚህ ደም ሳይፈስ ስርየት የለም ወደሚለው ታላቅ ማጠቃለያ ነው የደረሰው። በቀላሉ የደም መርጨት ብቻውን በቂ አይደለም። ዋናው ነገር ምንድን ነው? ይቅርታን ለማወጅና ያመኑት ሁሉ ይቅር እንደተባሉ ለማስታወስ እግዚአብሔርን ያስቻለው የጽድቅ መሰረት እንዳለ ነው የሚያሳየው።
ያ የጽድቅ መሰረት የደም መፍሰስ ነው። ሰዎች ሁሉ ይቅር ለማለት እግዚአብሔር ይመስገን። የሆነ አንድ ጊዜ እንደ ታሪክ አልፎት እንደ ታሪክ አድርጎት በቃ ምን ይመስላችኋል? እግዚአብሔር ይሄን ነው አይደለም ወገኖቼ፣ ህይወት ነው እኮ ይሄ፣ ህይወት ነው። በቃ አልጸጸትም እኮ ነው የሚለው። የወደዳቸውን እስከ መጨረሻው ወደዳቸው። ስለዚህ ልክ እንደዛው እንስሳት መኖር መሞት ስላለበት ሂሶጵ ይሄ በነገራችን ላይ ዘጸአት ምዕራፍ 24 ላይ እስኪ እሱን ሀሳብ እንየው አንድ ጊዜ። ሰዓት አለን እንዴ? አይ ቲንክ ሰዓት 2-3 ደቂቃ ይኖረናል። እስኪ ዝም ብለን እሷን አይተን ለሚቀጥለው እናስተላልፈዋለን። ይሄ የሚያፈሰውን ደም እሱን ለማየት ዘጸአት ምዕራፍ 24 ላይ ቁጥር 8ና 9ን እስኪ አንብብልኝ ምናልባት። እሺ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቀን ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እንሆ አለ። ሙሴም፣ አሮንም፣ ናዳብም፣ አብዩድም ከእስራኤልም 70 ሽማግሌዎች ወጡ። የእስራኤልን አምላክ አዩ። ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበር። እሺ ይበቃል፣ ይበቃል። እናትዬ ዋናውን ሀሳብ እዚህ ጋር ቆይ ላቁምና በኋላ እንመጣበታለን። አሁን ሰዓት የለንም። ዘሌዋውያን ላይ የምናየው ሀሳብ አለ። የዚህ የእንትኑን የደም መፍሰስ ግን የረጨው አሁን ባለፈ በቀዛ ላይ የተናገረውን ነገር በደንብ እንድታስተውሉልኝ ስለምፈልግ ነው። ሙሴም ደሙን ወስዶ በህዝቡ ላይ የረጨው በዚህ ቃል አለ። በምን ቃል ሁሉ በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። ምንድን ነው የዚህ ቃሉ ምንድን ነው? በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። ምንድን ነው የዚህ ቃል? ይሄ በዚህ ቃል ሁሉ የተባለው ምንድን ነው? የቃል ኪዳኑ መጽሐፍ ነው። የቃል ኪዳኑ መጽሐፍ ነው። የቃል ኪዳኑ መጽሐፍ ምንድን ነው? በእግዚአብሔርና በእነሱ መካከል ሊኖር ወይም ደግሞ ሊደረግ የሚገባው የቃል ኪዳን ውል ነው። ይሄንን አንብቦላችኋል ሙሴ። ምክንያቱም እግዚአብሔር ወደ ላይ ከፍ ስትሉ አይ ቲንክ አለ ይመስለኛል ወደ ቁጥር እስኪ ከቁጥር 3 ጀምረን ስናነበው ሙሴም መጣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ስርዓቱንም ሁሉ ነገር አለ። ህዝቡ ሁሉ በአንድ ድምፅ እግዚአብሔርን የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሳ፣ ከተራራውን በታች መሰዋን 12ም ሐውልቶች ለ12ቱ የእስራኤል ነገድ ሰራ። የሚቃጠል መስዋዕት እንዲያቀርቡ ለእግዚአብሔርም ስለ ደህንነት መስዋዕት በሬዎችና እንዲሰዉ የእስራኤልን ልጆች ጎበዛዝት ሰደደ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው። የደሙንም እኩሌታ በመሰዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለህዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። አቤት አቤት! በጣም የሚገርም ነገር ነው። ይህን ነገር አልንካው። በሚቀጥለው አይ ቲንክ በሚቀጥለው በደንብ ባብራራው ደስ ይለኛል። ከዚህ ከአዲስ ኪዳኑ ደም ጋር አብረን አያይዘን እንድናየው። እናንተ ግን ፈቃዳችሁ ቢሆን እስከ ቁጥር ምዕራፍ 9ን እስከ ቁጥር 23 አንብቡት። እስከ ቁጥር 9 እስከ ቁጥር 23 ድረስ አንብቡልኝና ምክንያቱም ቁጥር 4 ጀምሮ ስለ አዲሱ መቅደስ የሚናገረውን ሀሳብ መግለጽ ስላለብን ቁጥር 24 ላይ አንገባም። እስከ ቁጥር 23 ግን በሚቀጥለው ኦፍኮርስ በቶሎ ከጨረስን ልንገባ እንችላለን። ግን ቁጥር 23 ድረስ ግን በደንብ ነገሩን እንድናስተውለው አሁን ወደ እንግዲህ በሰማያት ያሉት የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ የሚበልጥ መስዋዕት ንጹህ የግድ ነበር
እስከሚለው ድረስ ማለት ነው። እሱ ድረስ እንሄድና በኋላ ግን ክርስቶስ በእጁ ለተሰራቸው ሁኔታተኛይቱ ምሳሌ የሚለውን የአዲሱ የመቅደስ ሀሳብ እናያለን ማለት ነው። እስከ ቁጥር 23 እናንተ ያንን እዩልኝ። እስከ ቁጥር 23 ስታዩልኝ ደግሞ ፈቃዳችሁ ቢሆን ከዚህ ጋር የተያያዘ የኤፌሶን ምዕራፍ ሁለትን ብታዩልኝ በጣም ደስ ይለኛል። ኤፌሶን ምዕራፍ ሁለትን እና አንደኛ ጴጥሮስ ምዕራፍ ሁለት ቁጥር 22 ላይ አተኩሩበት። ግን እናንተ ሁሉንም የምታነቡት ምንም አይልም። አንደኛ ጴጥሮስ ምዕራፍ ሁለት ምዕራፍ ሁለትን የምታነቡት ሁሉንም ግን ቁጥር አምስት ላይ ቦልድ አርጉት። ቁጥር አምስት ላይ ኤፌሶን ቁጥር 22 ላይ ቦልድ አርጉልኝ እና ያንን ነገር በደንብ እንድናየው ነው። አንደኛ ጴጥሮስ ሰጥቻቸዋለሁ። ከአንደኛ ጴጥሮስን አምስት እንደገና አምስት ቆይ እሺ፣ ግድ የለም። አንደኛ ጴጥሮስ ምዕራፍ ሁለት ቁጥር አምስት ላይ ቦልድ አድርጉት። ግን እስኪ ዝም ብላችሁ አንብቡት፣ ሁሉንም አንብቡትና ምናልባት ሀሳቡ ሲመጣልኝ ልንገልጠው እንችላለን። እሱን ያዙት፣ እሱን ያዙትልኝ። በቃ ይሄ ይበቃል፣ ለዛሬ ይበቃናል። ያስተማርን አምላካችን ስሙ የተመሰገነ ይሁን። የተባረኩ። ወስብሐት ለእግዚአብሔር።